በስመ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ እንደምን አደራችሁ እንደምን አረፈዳችሁ ሉል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን ቅድስተ ቅዱሳን ንጽህተ ንጹሐን ድንግል ማርያም ረዴቷን በረከቷን ታሳድርብን ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን አሜን ቅዱሳንን እንዋቅ ዛሬ ጥር አራት ቀን ወንጌላዊው ቅዱስ ዮሐንስ ከዚህ ዓለም ከሚያልፈው ዓለም ወደ ማያልፈው ዓለም ከጊዜያዊው ዓለም ወደ ዘላለማዊው ዓለም የተሰወረበት የፈለሰበት የምናስብበት ታላቅ በዓል ነው ወንጌላዊው ቅዱስ ዮሐንስ ሲባል ብዙዎቻችሁ የትኛው ዮሐንስ ነው ብላችሁ ጥያቄ የምትጠይቁ ግርም ይላችሁ ሰዎች አላችሁ ብዙ ዮሐንሶች አሉ በዋናነት የሚታወቁት ግን መጥምቀ መለኮት ቅዱስ ዮሐንስና ወንጌላዊ ቅዱስ ዮሐንስ ናቸው ወንጌላዊው ቅዱስ ዮሐንስ ማለት የዘብዴዎስ ልጅ በማቴዎስ ምዕራፍ 4 ቁጥር 18 ላይ የምናገኘው የያይቆብ ወንድም የታችን መድኃኒታችን ኢየሱስ ክርስቶስ ከሳ አጥማጅነት ወደ ሰዎች ሰዎችን እንዲያጠምድ ባህሩን እንደ ዓለም አሳውን እንደ ሰዎች መረቡን እንደ ወንጌል አድርጎ ሰዎችን አጥምዶ አስተምሮ ወደ እግዚአብሔር መንግስት እንዲያቀርብ የተጠራ ታላቅ ሐዋርያ ነው ይህ ሐዋርያ ጌታችን መድኃኒታችን ኢየሱስ ክርስቶስ በልዩ ልዩ ስሞች ጠርቷል እናያለን ሌላው ይህ ታላቅ ሐዋርያ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ለሰው ልጆች ውሎ ቀራኔዮ ላይ ግንድ ተሸክሞ ያን ወጥቶ መከራ ሲቀበል ከድንግል ማርያም ጋር አብሮ የነበረ ስትወድቅ ስታያነሳ የነበረ ስትሮጥ አብሮ ይሮጥ የነበረ ስታለቅስ አብሮ ያለቅስ የነበረ ታላቅ ሐዋርያ ነው በመጨረሻም መቤታችን ድንግል ማርያምን ዮሐንስን ጠርቶ በመስቀል አደባባይ እንዋት እናትህ ብሎ ያስረከበው ለዚህ ሐዋርያ ነው እመቤታችንን የተቀበለ ታላቅ ሐዋርያ ነው ልብ በሉ የተቀበለ ጌታችን መድኃኒታችን ኢየሱስ ክርስቶስ አደራ የሰጠው አዎ እናት እናቱ ነበረች የስጋ እናቱ ነበረች ነገር ግን የተስፋ እናቱ የጸሎት እናቱ አዎ መንፈሳዊት እናቱ ኀይል የምትሆነው እናት እንደሆነች ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል አደባባይ እናት እናትህ እንሆ ልጅሽ ብሎ እሱን ለእሷ እሷን ለሱ እኛን ለሷ እሷ ለኛ በዮሐንስ በኩል እኛ ተረከባናታል እኛንም ደግሞ ለሷ አረካክቦናል ማለት ነው ለዚህ ድል ለዚህ በረከት የበቃ ታላቅ ሐዋርያ ነው ከዛስ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ቁጽሮ ገጽ ሆኖ ፊቱ የተቋጠረ መከራ መስቀሉን እያሰበ ግማደ መስቀሉን እያሰበ ለሰው ልጆች ሁሉ ብሎ ለሰው ልጆች ብሎ የታችን መዳይታችን ኢየሱስ ክርስቶስ የተቀበለውን መከራ በለተ አርብ ሲደርስ የነበረውን መስቀሉ ስር ስለነበረ ግፈኞች የሰው ልጆች ፍጡራን ጨካኝ ፍጡር ጨካኝ እንደሆነ ለፈጣሪው እንኳን የማይራራ ጨካኝ መሆኑን የሚያደርሱበትን የሚያደርሱ የነበረውን ግፍ እያየ መከራ መስቀሉን እያሰበ ቁጹረ ገጽ ሆኖ ሰባ ዓመት አልቅሷል ይላል ይህ ታላቅ ሐዋርያ ነው ወንጌላዊ ዮሐንስ ማለት ይሄ ነው መልእክታት ሦስት መልእክታትን የጻፈ ወንጌሉን የጻፈ ራዩን የጻፈ ይህ ታላቅ ሐዋርያ ነው ድንግል ማርያምን የተቀበለ በተለያዩ በተቆላመጡ ስሞች የተጠራ ሰባ ዓመት ጌታችን ካረገ በኋላ ቁጹረ ገጽ ሆኖ እያለቀሰ የኖረ ታላቅ ሐዋርያ ነው በረከቱ ይደርብን ስለዚህ ዛሬ ገሉን እናያለን በኋላ ደግሞ እንማማራለን እግዚአብሔር ከሁላችን ጋር ይሁን በእያለንበት ምስጢሩን ጥበቡን ይግለጽልን እግዚአብሔር ቅዱስ ዮሐንስ ወንጌላዊ ወንጌልን ለመስበክ እጣ የደረሰው እስያ ስለነበር ደቀ መዝሙሩን አብረኮሮስን አስከትሎ ሄደ ይህችውም የፌሶን በጥንቱ በታናሽ እስያ በዛሬው የቱሩክ ግዛት ውስጥ ከተማናት ዛሬ እያዞሎክ ተብላ የጥንት ታሪኳ ጠፍቷል አስቀድሞ ቅዱስ ጳውሎስ ወንጌልን ሰብኮባታል ደቀ መዝሙሩን ቅዱስ ጢሞቴዎስንም በከተማዋ ላይ ኤጲስቆጶስ አድርጎ ሹሞበት ነበር እርሱም በግፍ እስከተገደለበት ጊዜ ድረስ ቅዱስ ዮሐንስን እየረዳው በከተማዋ ብዙ አገልግሏል በኋላም ግን በግፍ ገለውታል ቅዱስ ዮሐንስ ወደ ኤፌሶን ለመሄድ በመርከብ ሲሳፈር መርከቡ በማይበል ተሰበረ ደቀ መዝሙሩን አብሮኮሮስን ማይበሉ ወደ አንዲት ደሴት አደረሰው ቅዱስ ዮሐንስ ግን በመርከቡ ስባሪ ተንጠልጥሎ በባሕሩ ማይበል መካከል አርባ ቀን እና አርባ ሌሊት ከኖረ በኋላ ማይበሉ ደፍቶ አብሮኮሮስ ካለበት ደስ የታደረሰውና ተያይዘው ኤፌሶን ከተማ ገቡ የከተማይቱም ሰዎች እጅግ ክፎች ስለነበሩ መጀመሪያ ላይ ቅዱስ ወንጌልን መስበክ አልቻሉም ነበር እነርሱም እጅግ ክፎች መሆናቸውን ስላወቀ ቅዱስ ዮሐንስ ገና እጣው ሲደርሰው በሐዘን አልቅሶ ነበር አሁንም ከተማው በገቡ ጊዜ ቅዱስ ዮሐንስ ምክንያት በመፍጠር ሮምና ለምትባል ሴት የውሽዋ ቤቷ እሳት አንዳጅ ሆኖ አብረኮሮስም ዕቃ አጣቢ ሆነው ተቀጠሩ የቀጠረቻቸው ሴትም እጅግ ታሰቃያቸው ጀመር ባሮቿ እንደሆኑ እነሱም አገልጋይ እንደሆኑ ፈርመው በጣታቸው ፈርመው እኛ የሮምና ባሪዎች ነን ብለው ፈርመውላታል ስለዚህ ትደበድባቸውም ነበር እነርሱም በታላቅ ጉስቁልና ውስጥ እየኖሩ እያለ በአንዲት ዕለት ያገረገዥ ልጅ ለመታጠብ ወደ ውሽባው ቤት ገባ በውሽዋ ቤቱም የሰይጣን ኃይል ስለነበረበት የመኮንኑን ልጅ አንቆ ገደለው የአገሪቱም ሰዎች ሁሉ ለሞተው የመኮንን ልጅ ሊያለክሱ ሲሰበሰቡ ቅዱስ ዮሐንስም አብሮ ቁሞ ሲመለከት ሮምና መጥታ በጌታዬ ልጅ ሞት ልትደሰት መጣን እያለች ረገመቹ እርሱም አይዞሽ አትዘኝ አላትና ወደ ሞተው ልጅ ቀርቦ በመስቀል ምልክት ካማተበበት በኋላ በፊቱ እፍ አለበት የሞተውም ልጅ ድኖ ተነሳ የአገሪቱም ሰዎች እጅግ ደነገጡ ሮምናም ደንግጣ እግዚአብሔር የሚሉት አምላክ አንተነህን ነህን ቅዱስ ዮሐንስም በፍጹም እኔ አምላክ አይደለሁም። እኔ የእርሱ አገልጋዩና ሐዋርያው ነኝ እንጂ አላት ሮምናም ስለበደለቻቸው በደል ሁሉ መሪር እንባን እያለቀሰች ይቅር እንዲሏት ለመነቻቸው እነርሱም አረጋጓት ከህዝቡም ውስጥ ብዙዎቹ በየታችን አመኑ ቅዱስ ዮሐንስም ሌሎች ብዙ ድንቅ ድንቅ ታምራትን እያደረገ ወንጌልን እየሰበከ ከጣዖት አገልጋዮች በቀር ሁሉንም አሳምኖ አጠመቃቸው አገልጋዮችን ኤጲስቆጶሳትን ቀሳውስትንና ዲያቆናትን ከሾመላቸው በኋላ ወደ ሌሎች አቅራቢያ አገሮች ሄደ በመጨረሻም በካሃዲውና በጨካኙ በድምጥያኖስ ዘመን በጣዖት አምላኪዎች ተከሶ ለፍርድ ቀረበ በፈላ ውሃ ካሰቃዩት በኋላ በፍጥሞ ደሴት አጋዙት በዚያም ሳለ ራዩን ተመልክቶ ጻፈው ድምጥያኖስም ከተገደለ በኋላ ከግዞቱ ተመልሶ ሶስቱን መልእክታቱንና ቅዱስ ወንጀሉን ጽፏል። ጌታችንም አስቀድሞ ሞትን እንደማይቀምስ ለዮሐንስ ቃል ገብቶለት ነበር ጥር አራት እንደ ኤልያስና ሄኖክ ሞትን እንዳያይ ወደ ብሔረ ሔዋን ወስደውታል ጌታችን ለዮሐንስ ያልነገረው እርሱም ያላስተማረው ምስጢር የለም ወንጌሉን መጽሐፍ ሲጀምር በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ብሎ የጌታችን ነገር ተመራምሮ ለመድረስ ሲል በመሃል መልአኩን በዮርዳኖስ ባህር ላይ ሲሄድ አገኘው መልአኩም የዮርዳኖስን ባህር በእንቁላል ቅርፊት እየጨለፈ ወደ ውጭ ሲያፈስ ተመለከተው ዮሐንስም ተገርሞ ምን ማድረግህ ነው አለው መልአኩም የዮርዳኖስን ባሕር ቀድቼ እየደፋሁ ልጨርሰው ነው ሲለው ዮሐንስም መልሶ ታዲያ በእንቁላል ስባሪ ነውን አለው መልአኩም አዎን አለው ዮሐንስም በከንቱ ደከም ካለው ይህን ጊዜ መልአኩም መልሶ አንተስ እንጂ ደግሞ የአምላክን መገኘት አኗኗሩንም ተመራምረህ በጥበብ ለማግኘት ብለህ በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ብለህ ጀምረህ የለምን አንተ ጌታን ተመራምረህ ካገኘህና ከደረስክበት እኔም የዮርዳኖስን ወንዝ በዚህ እንቁላል ቅርፊት ቀድቼ ጨርሰዋለሁ አለው ዮሐንስም ይህን ጊዜ ደንግጦ ዝቅ ብሎ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ሐሳቡን ለወጠና ሌላ ታሪክ ቀጠለ ቅዱስ ዮሐንስ ጌታችንን እስከ እግረ መስቀሉ ድረስ በመከተሉ ክርስቲያኖችን ሁሉ ወክሎ መቤታችንን በአደራ የተቀበለ እርሱም ለመቤታችን በአደራ የተሰጠ ሲሆን እመቤታችንን ከወሰዳት በኋላ ለአስራ ስድስት አመት እየተንከባከበ ጠብቋታል እናቱም በህፃንነቱ ስለሞተች እመቤታችን እናት እየተንከባከበች ያሳደገችው ቅዱስ ዮሐንስ በመልኩም ከጌታችን ጋር በመልኩም ከጌታችን ጋር ይመሰላል ይመሳሰል ነበር ቅዱስ ዮሐንስ ስዕል የመሳል ተሰጦም ነበረው ጌታችን በተሰቀለበት ዘመን የነበረው ጢባሪዎስ ቄሳር ልጁ በሽተኛ ነበር የጌታችንን የማዳን ስራ የሰማ እነ ጲላጦስም ስለ ጌታችን የሚጽፉለትን ይሰማ ስለነበር ልጁን ከጌታችን መቃብር ላይ እንዲያኖሩለት ላከው ልጁም ፈጥኖ ተፈወሰለት ከሙታን ተነሳለት ጢባሪዎስ ቄሳርም በልጁ መዳን ምክንያት የጌታችንን ውለታ ማስቀመጥ ፈልጎ የጌታችንን ስዕሉን የሚስልለትን ሲያጠያይቅ ዮሐንስን አገናኙት ቅዱስ ዮሐንስም ጌታችንን ልክ በለተ አር እንደተሰቀለ አድርጎ በመሳል ለጢባሪዎስ ቄሳር ሰጠው ሲስለውም በመጀመሪያ ጌታችንን ልክ እንደተሰቀለ አድርጎ ራቆቱን ነበር የሳለው ዮሐንስ የሳለው የጌታችን ስልም አፍ አውጥቶ በመጀመሪያ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ አሁንም ደግሞ አንተ ድጋሚ በሮም ራቁቴን ትሰቅለኝን ብሎ ተናገረው ዮሐንስም እጅግ ደንግጦ እንዴት አድርጌ ልሳልህ ብሎ የሳለውን ስል ቢጠይቀው ስሉም ከለሜዳ አልበሰህ ሳለኝ አለው ዮሐንስም እንዳለው ከለሜዳ አልብሶ ከሳለው በኋላ ስዕሉን ትኩር ብሎ ተመልክቶ ቢስመው ከንፈሩ አንድ ቀን ተኩል ያህል ተጣብቆ ቆይቷል ዛሬም ቅድስት ቤተ ክርስቲያናችን የምትጠቀምባቸውን የጌታችንን ስነ ስቅለት የሚያሳዩ ስዕሎች መገኛቸው ይህ ወንጌላዊው ዮሐንስ የሳለው ስል ነው ቅዱስ ዮሐንስ በተለያዩ ስሞች ይጠራል በሕይወቱና በኑሮ ሁሉ ጌታችንን ለመምሰል ይጥር ነበርና ጌታችንም እጅግ ይወደው ስለነበር ፍቁረ እግዚ ተባለ እግዚ ተባለ የታላቁ የአይቆብ ታናሽ ወንድም ስለሆነና አባቱም ዘብዲወስ ስለሚባል ዮሐንስ ወልደ ዘብዴዎስ ተባለ ለጌታችን ባለው ቅናትና ከወንድሙ ጋር ሆነው ባሳዩት የኃይል ስራ እንዲሁም የጌታችንን አምላክነት በመግለጡ ወልደ ነጎድጓር ተብሏል ነገረ መለኮትን ከሌሎቹ በበለጠ ሁኔታ አስፍቶና አምልቶ በማስተማሩ ነባቤ መለኮት ወይም ታውጉሎስ ተብሏል ሀላፊውንና መጻኢውን ጊዜ በራዩ ስለገለጠ አቡቀለምሲስ ተባለ ይህም በግሪከኛ ባለ ማለት ነው የጌታችንን መከራ መስቀሉን እያስታወሰ ሰባ ዘመን ሙሉ ስለ ስለኖረና ፊቱ በሐዘን ስለተቋጠረ ቁጽረ ገጽ ተብሏል ጸሎቱና በረከቱ በሁላችን ይደርብን አሜን የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የሐዋርያው የቅዱስ ዮሐንስ ወንጌላዊ ዮሐንስ በረከት ይደርብን ታላቅ ሐዋርያ ነው በእውነት ሀገረ ስብከቱ እንግዲህ ኤፌሶን ኤፌሶን እንደነበረች ነው ደቀ መዝሙሩ አብሮኮሮስ ይባላል ወደ ኤፌሶን ኤፌሶን ገና እጣ ሲደርሰው አዘነ ይላል ክፎች ነበሩ በኤፌሶን የሚኖሩ ሰዎች ክፉዎች ነበሩ ደስ እያለው እየተደሰተ አይደለም የሄደው እጣ ሲደርሰው ገን አለቀሰ አዘነ ይላል ሐዋርያው ለማስተማር ደስ እያለው ደስታ እየተሰማው አይደለም የሄደው እያዘነ ነበር የሄደው እያለቀሰ ነበር የሄደው ለምን ክፉ ሰዎች ስላሉ ክፉ መሪዎች ስላሉ ክፉ መሪዎች ካሉ ደግሞ እታች ያለውንም ህዝብ ይለውጡታል ክፉ ያደርጉታል ጣወት አምላኪ ያደርጉታል እግዚአብሔርን የማያቅ ያደርጉታል ወደዛች ሀገር ለመሄድ በመርከብ ሲጓዙ መርከቡ የተሳፈሩባት መርከብ ተሰበረችና ዮሐንስ ስባሪው መርከብ ላይ ተንጠልጥሎ ማይበል ይዞት ሄደ አብሮ ከሮስን ደግሞ እንዳለ ማይበሉ ይዞት ሄደ አሰጠመው ይዞት ሄደ ወስዶ አንዲት ደሴት ላይ አስቀመጠው ይላል ዮሐንስ ግን በዛች መርከብ ስባሪ በዛች ማይበሉ እያሽከረከረው አርባ ማልት አርባ ሌሊት ተቀመጠ ይላል እዛች እየተሽከረከረ ማለት ነው እየጸለየ ተመልከቱ እንግዲህ እግዚአብሔርን ስራ የእግዚአብሔርን ድንቅ ስራ ተመልከቱ እንግዲህ ከዛም በኋላ መልሶ ወደ ደቀ መዝሙሩ አብሮኮሮስ ወዳለበት ወስዶ ጣለው ይላል እዛ ተገናኙ ልጅና አባት መንፈሳዊ ልጅና መንፈሳዊ አባት አብሮኮሮስ ማለት የዮሐንስ ወንጌላዊው ደቀ መዝሙር ነው ያስተማረው ነው አዎ ሐዋርያው ቅዱስ ጳውሎስ እሱን አስመስሎ እሱን አህሎ እንዲወጣ እንዳደረገው ጢሞቴዎስን ማለት ነው ስለዚህ አብሮ ኮሮስም እሱን የሚከተል ከዋለበት የሚውል ካደረበት የሚያድር ቃሉን የሚሰማ ትእዛዙን የሚፈጽም ታዛዥ የሆነ ልጅ ስለነበረ ይህንን በባህር ውስጥ በ ማይበል እየተሽከረከረ መከራ ደርሶበት ፈተና ደርሶበት እዛ ላይ ሆኖ አርባ ማልት አርባ ሌሊት ተመልከቱ ምንም ነገር ሳይቀምስ እዛ ሱባ የያዘ ተመልከቱ የእግዚአብሔርን ስራ ወገኖቼ መልካም ነገር ስናስብ መልካም ነገር ስንሰራ ምን ያህል ፈተና እንዳለ የፈተናው ጉዞ ተመልከቱ አሁን ሐዋርያው ለማስተማር ነበር የተጓዘው ወገኖቼ ደቀ መዝሙሩን ይዞ ግን የተሳፈሩባት መርከብ ተሰበረች ፈተና ገጠማቸው ተመልከት ወገኖቼ ሐዋርያት ድዊ እየፈወሱ ሙት እያስነሱ ማይበሉን እኮ ጸጥ ማድረግ ይችላሉ እኮ በእግራቸው እየረገጡ እኮ መሻገር ይችላሉ ግን በፈተና ማለፍ ስላለባቸው ልጅና አባት ተለያይተው አዎ ቅዱስ ዮሐንስ እየተሽከረከረ አርባ ሌሊት አርባ ቀን ባህር ውስጥ ኖረ በተሰበረች መርከብ ላይ ተንጠልጥሎ ማለት ነው ምንም ነገር ሳይቀምስ ተመልከቱ አንዳንድ ጊዜ ወገኖች ክርስትና ፈተና ያለበት ነው አሁን ጾም ስትጀምሩ ጾማችሁ የማታውቁ ጸልያችሁ የማታውቁ በንስሐ ህይወት ጾም ስጀምሩ ፈተናው ይከባል አይታችሁት የማታውቁት ራይ የሚመስል ቅሸት የሚመስል ጸሎት አድርጋችሁ ያላወቃችሁ ጸሎት ስትጀምሩ ይከባችኋል ፈተናው ለምን ዲያብሎስ ለማስደንገጥ ዲያብሎስ ጸሎቱን ለማስተው ዲያብሎስ ጾሙን ለማስተው ዲያብሎስ ንስሐውን ለማስተው ዲያብሎስ ከእግዚአብሔር ለማራቅ ይከባል ብዙ የተለያየ ነገር ነው የሚያመጣባችሁ ክርስትና በፈተና ማለፍ ነው ወገኖቼ ፈተና ይዞት የሚመጣው ጸጋ ነው በረከት ነው ይህንን ማሰብ ያስፈልጋል ክርስቲያኖች ወገኖቼ ትንሽ ነገር ስታጋጥመን እንዲያደረገኝ እንዲሆንኩኝ እንዲሆንኩኝ በቃ ይህ ከሆነ ጸሎት ማቆም አለብኝ ጸሎት ስጸልይ ይህ ሁሉ ፈተና የሚመጣብኝ ከሆነ ጸሎት ማቆም አለብኝ ጾም ስጾም ይህን ያህል ፈተና የሚበዛብ ከሆነ ጾሙን ማቆም አለብኝ ማቆም የለብሽም ማቆም የለባችውም ታገሉ ወገኖች ታገሉ ጸልዩ ስገሉ ጾሙ ስለዚህ ፈተና በፈተና ማለፍ ነው የትልቁ የክርስትናው መስፈርት በከፈተና ውስጥ ማለፍ ነው በፈተና የሚጸና የተባረከ ነው ነው ያለ ሐዋርያው ያይቆ ያይቆብ አንድ ምራፍ አንድ ቁጥር ሁለት ላይ ተመልከቱ በፈተና የሚጸና እ የተባረከ ነው የተቀደሰ ነው በረከት ያገኛል ጸጋ ያገኛል ዳግም ዲያብሎስ እንዳይፈታተነው ድል ያደርገዋል ይላል ስለዚህ ፈተናውን ማለፍ ያስፈልጋል ስለዚህ ከአባቶቻችን ቅዱሳን የምንማረው ይህን ነው ወገኖች ሐዋርያው ያይቆብ ሐዋርያው ማን ነው ዮሐንስ እዛሽ እየተሽከረከረ አዎ ስልጣን አለው እኮ ተሰጥቶታል እኮ ካምላኩ አዎ ጊንጡን ትረግጣላችሁ ባህሩን እንደየብስ ትረግጡታላችሁ ትሻገራላችሁ የሞተውን ሰው ታስናሳላችሁ ተብለው እኮ ስልጣን ተሰጥቷቸዋል ካምላካቸው ከፈጣሪያቸው ዝም ብሎ አይደለም የላካቸው አምላካችን እግዚአብሔር ዝም ብሎ አይደለም የላካቸው መሳሪያ ሰጥቷቸው ነው መሳሪያቸው አንደበታቸው ላይ ነው ያለው ቃላቸው ላይ ነው ያለው በተግባር እየፈጸሙ የሚሄዱ ናቸው ስለዚህ የእኛን ሕይወትም ማየት ስላለብን ነው ወገኖቼ የእኛን ህይወት ማነጻጸር አለብን ከዛስ ወደ እስያ ወደ ኤፌሶን ገብተው ምግብ ይላል በስንት በጭንቅ ገቡ ስለዚህ ምንድን ነው ቀጥታ ሄደው ወንጌል መስበክ የለባቸው ምክንያቱም ስለ ወንጌል ስለ ክርስቶስ ስለ እግዚአብሔር ቃል የሚያውቁት ነገር የላቸው ስለዚህ የቤት ሰራተኛ ሆኖ ነው የተቀጠሩት አንድ ተረውምና የምትባል በሀገሩ የምትታወቅ የንጉሱ የንጉሱ አገልጋይ ውሽባ ቤት ውሽባ ቤት ማለት ይሄ የሚጨፍሩበት የሌሊት ይሄ የሌሊት ናይት ክለብ ናይት ክለብ እንደሚባለው ይሄ መጨፈሪያው መዳሪያው የሚያደርጉበት ነው ጣወትም የሚመለክበት ነው በውስጡ ደግሞ ጣወት አለ አጋንንት ያደረበት ነው እዛ እግዚአብሔር እንግዲህ ወደዛ ሂደው እንዲቀጠሩ ጠየቁ እሷ ቀጠረቻቸው ስትቀጥራቸው ግን ወገኖቼ የእሮምና አገልጋይ ባሪያዎች ነን ብላችሁ ፈርሙልኝ ብላ አስፈርማ ነው የተቀበለቻችሁ ታስታውሳላችሁ ዲያብሎስ አዳምና ህዋንን አስፈርሟቸው ነበር አዳም ገብሩ ለዲያብሎስ ህዋን አመቱ ለዲያብሎስ ባርነት ማለት ነው ባርነት ማለት ይህ ነው ፈርመህ ምንም ነገር በምንም ታምር በምንም ስለ መብት ስለ እንትን የምትሟገትበት እንትን የለም ማለት ነው ዲያብሎስ ምንድን ያደረገው አዳም ግብሩ ይህን መከራ እንዳቀልላችሁ አለ መከራ ስቃ ያበዛባቸው ይላል ይህን እንዳቀልላችሁ ፈርማችሁ ስማችሁን ስመ ግብርናችሁን ፈርማችሁ ስጡኝ እኔ ወንድ አገልጋይ የዲያብሎስ አገልጋይ ነኝ ብለ ፈርማለው አዳምን እኔም የሴት አገልጋይ የህዋን አገልጋይ የዲያብሎስ አገልጋይ ነኝ ብለሽ ፈርም ያላት ህዋንን ማለት ነው ዲያብሎስ ያንን ሁለቱን ፊርማ አንዱን ዮርዳኖስ ላይ ቀብሮት ነበረ ማንም እንዳያገኘው? አንዱን ደግሞ አንዱን ደግሞ ሲወል ላይ ቀብሮት ነበረ? እግዚአብሔር ያውቀዋል ይሄን እግዚአብሔር ብቻ ነው የሚያውቀው እዛ ላይ ቀብሮት ነበረ በዛን ጊዜ በተጠመቀ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮርዳኖስ ላይ ሊጠመቅ የፈለገበት አንዱ የአዳምንና የህዋንን የዕዳ ደብዳቤ ለመደምሰስ ነው ለዚህ ነው ቅዱስ ኤፍሬም ወሰጠጠ መጽሐፈ ሆሙ ለአዳም ወለሄዋን አዎ የዕዳ ደብዳቤያቸውን የአዳምንና የህዋንን ዕዳ ደብደቤ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በተጠመቀ ጊዜ ደመሰሰላቸው ይላል በደል ኃጢአታችንን ይደምስስልን ወገኖች አዎ ቃል ደመሰሰልን ብዙ ኃጢአት አለ ብዙ በደል አለ ብዙ ያጠፋ ነው ጥፋት አለ ብዙ የሰራ ነው ኃጢአት አለ ወገኖች እንዲፋቅ ያስፈልጋል ወገኖች ንሳ ገብታችሁ አዎ በእጃችን ደም ጨብጠናል ወገኖች ዝሙት ፈጽማችኋል ልጅ አስወርዳችኋል በውስጣችሁ በማይጽናችሁ ደም ሁኖ ፈሷል ስሜታችንን ባለመቆጣጠር ዝሙት ፈጽመናል ከዛስ የስላሴ ስራ የእጁ ስራ የሆኑ ህፃናትን ገለናል ወገኖቼ ስለዚህ ያንን ፋይል ዛሬ ንሳ ገብተን ያንን ፋይል መዝጋት አለብን ካልተዘጋ ክሱ ካልተዘጋ ነገ ይከሱናል ወገኖቼ እንደዚህ ነው የሚለው ቅዱስ አትናት ይከሷቸዋል በእናት ማይፀን ደም ሁኖ የፈሰሱ ሰዎች ዛሬ ወገኖቼ ራሳቸውን ባለመቆጣጠር ስሜታቸውን ባለመቆጣጠር ዝሙት ይፈጽማሉ በዝሙት ከወደቁ በኋላስ ልጅ ይጸነሳል ያንን ደግሞ በምን አሳድጋለሁ ሁኔታዎች አልተመቻቹልኝም አልተሳካልኝም ወይ ተማሪ ልትሆን ትችላለች ወይ ተማሪዎች ሊሆኑ ይችላሉ ወይም በስደት አገር ወይም በተለያየ ምክንያት ስለዚህ በምን አሳድገዋለሁ ያንን ወደ ነብስ ማጥፋት ይከዳል ወገኖቼ ብዙዎቻችን እኮ በእጃችን ስንት ደም ጨብጠናል ወገኖቼ ያነ ክስ መነሳት አለበት ፋይል መዛጋት አለበት ያ ፋይል ካልተዘጋ ቅዱስ አትናቲዎስ እንደዚህ ይላል ወገኖቼ ንጉሥ እንሁን ንግስት እንሁን ጳጳስ እንሁን አባወራ እንሁን ዶክተር እንሁን ፕሮፌሰር እንሁን ሳና ቀድላችንን እንዲያድርገው አስቀሩ ብለው ወላጆቻቸውን ይከሳሉ ይላል እናትከሰሳለች አባት ይከሰሳል በእናት ማህፀን ደም የፈሰሰው ወገኖች ይከሳል ስለዚህ ሳንከሰስ እኛ ራሳችንን መክሰስ አለብን ዲያብሎ ሳይከሰል ያን ክስ መዝጋት አለብን ፋይሉ መዘጋት አለበት ወገኖች ስለዚህ የሃጢያታችን ሃጢያታችን እንዲደመሰስ ንሳ መግባት ያስፈልጋል ንሳ መግባት ያስፈልጋል ስለዚህ ወገኖቼ ይህንን ነበረ ይህን ደብዳቤ ጽፈው የሮምና አዎ አገልጋዮች ነን ብለው ወንድ አገልጋይ ነን ብሎ የቅዱስ ዮሐንስ በዘዴ ማለት ነው ወደ ከተማዋ ለመግባት ነው እግዚአብሔር ስራውን ስሊሰራ እኮ ነው ገባ ይላል ገቡ ተቀጠሩ እዛ ውሸዋ ቤት ተቀጠሩ ከለታት አንድ ቀን የንጉሱ ልጅ ሊታጠብ ወደ ውሽዋው ሲገባ እዛው አንቆት ገደለው ዲያብሎስ ያ ውሽዋው ላይ ያደረው እንትን ያ ልጅ ገደለው ይላል እዛ ሞተ ስለዚህ ህዝብ አይዛብ ሁሉ ተሰባሰበ መላቀስ ጀመረ ቅዱስ ዮሐንስም ደቀ መዝሙሩን ይዞ አብሮ ክሮስን ይዞ አብሮ ተሰልፈው ቆመ ያቺ ሮ ምን አምትባለው ታሰቃያቸዋለች ትደበድባቸዋለች አዎ ያለ ገደብ ታሰራቸዋለች አራት ሰዓት ለቅዱስ ዮሐንስ ይሰራሉ አዎ ይጸልያሉ እግዚአብሔር ስራውን እንዲገልጥ ስለዚህ ስታሰቃያቸው ያለ ምግብ ስታሰቃያቸው ሰው የንጉሱ ልጅ ሞተ ልቅሶ ቁማ ሲያለቅሱ ህዝቡ ሁሉ ተሰብስቦ ሲያለቅስ እናት አባት ሲያለቅሱ ሮምና የምትባለው አሰሪያቸው ዛሬ ልቅሶ ቤት የመጣችሁት ደግሞ የኔን ስላቅና የኔን ሀዘን ልትመለከቱ ነው የንጉሱን ምን ልታረጉ ነው የመጣችሁ ብላ አፈጠጠችባቸው ይላል ቅዱስ ዮሐንስ ታዲያ ወገኖች አይዞች አይዞሽ አለት አይዞሽ አዎ ወገኖቼ ሁልጊዜ ተመልከቱ የእግዚአብሔርን ቃል ስንሰማ ወገኖቼ አይዟችሁ ነው የሚለን የደከምነው እንበረታለን የእግዚአብሔርን ቃል ስንሰማ አዎ አይዟችሁ አትፍሩ ለእረኞቹ ሲነገር ባለፈው ስንነጋገር የሰነበት ነው ረኞቹ ነው ያለ የእግዚአብሔር መልአክ አትፍሩ ቅዱስ ዮሐንስን ምን አለ አይዞሽ አላት አይዞሽ ምን አይዞ ተለኛ አለ አለችው አይዞሽ የሞተውን ሰው የማስናት ሳት ኃይል አለኝ አላት ደነገጠች ወዲያው ጸለዬና ወዲያው እፍ ይላል ሞተው ሰው ላይ ፊት ሄዶ ሄዶ እፍ በመስቀል ባረከ አራቱንም አይዘን ባረከ ቅዱስ ዮሐንስ በመስቀል ምልክት አማተበ ባረከና ከዛ እፍ ሲለው ያ ሰው ብድግ ብሎ ተነሳ ይላል ተነሳ ማን እንዳስነሳው ወዲያው መሰከረ እሷ ይህን ታምራ አይታ አደነቀች እግዚአብሔርንም አመሰገነች አዎ የናዝሬቱ ኢየሱስ የምትባለው ሙታን የምታስነሳ አንተ ነህ አለችው አይደለሁም ማለት እኔ የጌታዬ ኢየሱስ ክርስቶስ አገልጋይ ሐዋርያ ነኝ ተልኬ መጣሁ እናንተን እንድሰብክ ወደ እግዚአብሔር እንዳቀርብ እንድትድኑ እግዚአብሔርን እንድታውቁ የእግዚአብሔርን ስራ ብቻ እንድትሰሩ ጣወት ከጣወት አምልኮት እንድትወጡ ታዝዥ የመጣው ሐዋርያ ነኝ አላት ከዛ የሞተውም ተነሳ እሷም አመነች ሌላውንም አሳመነች ለምን አቅም ያላት ሰው ናት። ስልጣን ያላት ሰው ናት አመነች እግዚአብሔርንም ስራ አየች እነሱንም ይቅርታ ጠየቀች በድያችኋለሁ አባቶቼ ባለማወቅ ነው አለች አያችሁ ይሄ ነው እግዚአብሔር ወገኖቼ ስህተታችንን ስናርም ጥፋታችንን ስናቅ ንስሐ ስንገባ በደል ኃጢአታችንን ስንገመግም እግዚአብሔር ትናንት እንዲነበርሽ አይልም ወገኖች ትናንትና መንዝራ ነበር ትናንትና ሌባ ነበርሽ አመንዝረሽ ነበር ዝሙት ፈጽመሻል ይህን አድርገሻል ይህን አድርገሻል አይልም እግዚአብሔር እንደ ሰው አይደለም አዎ አምነን ንሳሰን ገባ እግዚአብሔር አዎ ይቅር ብቻ በሰላም ወደ ቤትሽ ሂጅ በሰላም ወደ ቤትሽ ሂድ በሰላም ወደ ቤታችሁ ሂዱ ደግማችሁ ግን አጥያታ ነው። ቅዱስ ዮሐንስ ምንም ችግር የለም ማለት ይቅርታ ጠየቀች በድያቸው አለው አሰቃይቻቸው አለው ከሰብአዊነት እንድትወጡ ሀያ ሰዓት እየቀጠቀጥኩ እየሰደብኩ እያዋረድኩ ሰድቢያችኋለሁ አዋርጃችኋለሁ አስርቢያችኋለሁ አስጠምቻችኋለሁ እንደ ሰው እንኳን አልቆጠርኳችሁም እባካችሁ ይቅር በሉኝ አለች ከጫማቸው እግር ስር ወድቃ ማለት ነው ይቅር ብለንሻል እሻል እንደዚህ ነው እግዚአብሔር ወገኖች በደል ኃጢአት ሁሉ ይቅር ብለንሻል እግዚአብሔር ይቅር ይበልሽ ከአሁን ጊዜ ጀምሮ ኃጢአትሽ በደልሽ ሁሉ ተሰርዮልሻል አለት ቅዱስ ዮሐንስ ክብር ምስጋና ለርሱ ይሁን ተሰርዮልሻል ደግመሽ ይህን አታድርግ አማኝ ሆነች እንዲያውም ይላል ተከታይ ሆነች እነሱን ተከተለች ሐዋርያዊት ሆነች ተከታይ ሆነች አማኝ ሆነች ከ ስድስቱ ቅዱሳት አንስት አንዷ ሆነች ሰባኪ ሆነች እግዚአብሔርን መንግስት የምትሰብክ ሆነች እነሱ ሲሰብኩ ለነሱ የሚያስፈልገውን ነገር ሁሉ ታቀርባለች በገንዘባቸው በጉልበታቸው ያገለግሉ ነበር አይደል የሚለው ቅዱሳት አነስት ዛሬም ቤተክርስቲያን የምትገለገለው በእናንተ ነው ልጆቻችን በእናንተ ነው እኛ ብቻችን አገልጋዮች አይደለንም እኛ ብቻችን አይደለም የምናገለግለው ቤተክርስቲያን ምእመናንን ይዛ ነው ቤተክርስቲያን ቀዳሹም ሰባኪውም የሚሰብከው ምእመናንን ይዞ ያለ ምእመናን ቤተክርስቲያን የለችው ወገኖቼ ያለ ካህናትም ሚመናን የሉ ያለ እግዚአብሔር ቃል ቃሉን የሚያስተምሩን በድምጽ የሚያሰሙን ካህናት ከሌሉ እንጎዳለን ስለዚህ አብሮ ተሳስሮ ነው ስለዚህ አመነች ተከተለች ከዚያ በኋላ ቅዱስ ዮሐንስ እንግዲህ ብዙ አሉት በዛ ያሉት ሁሉ ከጣዖት አምልኮት ወደ አምልኮት እግዚአብሔር አሳምኖ አጠመቃቸው ነው የሚለው አጠመቃቸው አገልጋዮችን ኤጲስቆጶሳትን ቀሳውስትንና ዲያቆናትን ከሾመላቸው በኋላ ወደ ሌሎች አቅራቢያዎች ደግሞ ሄደ ይላል እዛው የሚሰብኩ ካህናትን ሾመላቸው ዲያቆናትን ሾመላቸው ኤጲስቆጶሳትን ሾመላቸው አስተምሩ ብሎ የእግዚአብሔርን መንግስት ሰበከ እንደዚህ ነው ስራው እግዚአብሔር ወገኖች ድንቅ ነው ስራው እግዚአብሔር ስራው ድንቅ ነው ሌላው ቅዱስ ዮሐንስ አንድ የሚገርመው ነገር ደግሞ ወንጌሉን ሲጀምረው በመጀመሪያ ቃል ነበረ ብሎ ነው የጀመረው መጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ብሎ የጌታችንን ነገር ተመራምሮ ለመድረስ ሲል በመሃል ይህንን መጽሐፍ ሲጀምር መልአኩ ተገለጸለት የእግዚአብሔር መልአክ ተገለጸለት የተገለጸው ግን ሰው ተመስሎ ነው አዎ ማዮርዳኖስ አካባቢ በዛ ሲል መልአኩ የማዮርዳኖስን ውሃ ያ ማዮርዳኖስ ወንዝ መሻገር አይቻልም ያንን በእንቁላል ቅርፍት እየጨለፈ ያፈሳል እያወጣ መልአኩ ሰው ተመስሎ ነው የታየው ምን እያደረግክ ነው አለው ምክንያቱም በእጁ የእንቁላል ቅርፍት ይዟል በዛ ደግሞ ውሃውን ይጨልፋል ዮርዳኖስ ደግሞ እንደምታውቁት በጣም ትልቅ ወንዝ ነው ስለዚህ ምን እያደረክ ነው ሲለው እኔማ ይህንን ውሃ ጨልፌ በዚህ ልጨርስዬ ነው አለው እንዴ እንዴት እንደዚህ ታደረጋለ ይህን ሁሉ እንዴት በዚች ቅረፍት እንዴት እንደዚህ ታደረጋለ አለው አይ አደርጋለሁ አለው አይ በከንቱ እየደከምክ ነው አለው ቅዱስ ዮሐንስ ማለት ነው በከንቱ ትደክማለህ ሲለው መላኩ ደግሞ ምን አለው መልሶ ዮሐንስን ምን አለው አዎን ዮሐንስ አንተ አንተ ሳለው አንተም እንጂ ደግሞ የአምላክህን መገኘት አኗኗሩንም ተመራምረህ በጥበብ ለማግኘት ብለህ በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ብለህ ጀምረህ የለምን አንተ ጌታን ተመራምረህ ካገኘህና ከደረስክበት እኔም የዮርዳኖስን ወንዝ በዚህ እንቁላል ቅርፊት ቀድቼ እጨርሰዋለሁ አለው ምሳሌ ነው የነገረው አንተ ተመራምረ እግዚአብሔርን ካገኘ አዎ መለኮት አይመረመርም አይደረስም ግን ቃል በመጀመሪያ ቃል ነበረ ቃልም እግዚአብሔር ነበረ ብለ ጀመርክ አሁን መድረሻ ህይወት ነው አዎ ስለዚህ ይህንን ተመራምረ የጌታን ተመራምረ ሐሳብ አምጥተ አመንጭተ በጥበብ ከደረስ እኔም ይህንን በዝች እየጨለፍኩ ጨርሳለሁ ከዛም በኋላ ቅዱስ ዮሐንስ ሐሳቡን ቀየረ ማለት ነው ይህንን ጊዜ እንግዲህ ደንግጦ ዝቅ ብሎ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ሐሳቡን ቀይሮ ወንጌሉን ጀመረ ማለት ነው ስሙ ዮሐንስ የሚባል ሰው አንድ ሰው ነበረ ብሎ ጀመረ ምክንያቱም እግዚአብሔር አይመረመርማ ወገኖቼ አይመረመር ረቂቅ ነው ስራው ረቂቅ ነው ወገኖቼ ስራው ረቂቅ ነው እጹብ ድንቅ ነው እኛ ራሳችን ተመራምረን እንደርሳለን እንዴ የተፈጠር ነው ፍጡራን እንኳን አንድ ሰው ራሱን በምንድን ነው ተመራምሮ የሚደርሰው አይማ ከባድ ነው ወገኖቼ እንኳን እግዚአብሔር ሰማይና ምድር ሰማይን ያለ ያቆመ ምድርን ያለ ካስማ ይዘረጋ ባህሩን የብሱን ፍጥረታቱን ሁሉ ፈጥሮ የሚመግብ ረቂቅ የሆነ አለምን በሰከንድ እንኳን በመሐልጁ ይዞ የሚኖር እግዚአብሔር ረቂቅ ነው ወገኖቼ አምላካችን ረቂቅ ነው ይህ ነው አንዱ ሌላኛው የሚገርመው ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከእግረ መስቀሉ የተገኘ ሰው ነው እናቱ ድንግል ማርያምንም የተረከበ ሰው ነው የተረከበ ሰው ነው እናት እንድትሆነው ነው አጽናኝ እንድትሆነው ረዳት እንድትሆነው ተስፋ እንድትሆነው ነው መንግስተ ሰማያት መርታ የምታገባ እናቱን ተመልከቱ እናቱን ኢየሱስ ክርስቶስ እናቱን በመጀመሪያ ጊዜ አደራ ብሎ እንካ እናትህ ትሁንህ ስለኔ ብሎ የሰጠው ለቅዱስ ዮሐንስ ወንጌላዊ እድለኛ ሰው ነው ወገኖቼ ታላቅ ሐዋርያ ነው ድንግል ማርያምን የተቀበለ በሱ በኩል ሁላችንም የተቀበልናት እናታችን ብትሆንም ግን አለምን ወክሎ ህዝብን ወክሎ ምእመናንን ወክሎ ቤተ ክርስቲያንን ወክሎ የተቀበለ ቅራኔው አደባባይ ቅዱስ ዮሐንስ ነው ድንግል ማርያምም እናት እንድትሆነው እሱም ልጅ እንዲሆናት እንዋት እንሆ ልጅሽ እንዋት እናት በመስቀል አደባባይ የተቀበለ ሰው ነው ተቀብሎስ ወደ ቤቱ ወሰዳት ነው የሚለው በመጀመሪያ ወደ ልቦናው ወደ አይምሮ ወደ ራሱ አስገባት ድንግል ማርያም በህይወቱ ውስጥ እንድትኖረው እናት እንድትሆነው አ ይሄ ነው እናታችን ድንግል ማርያም የሁላችን እናት የሁላችን ተስፋ የሁላችን ምርኩዝ የሁላችን እናት ድንግል ማርያም በሱ በኩል ያገኘናት የመስቀል ሽልማታችን ድንግል ማርያም ቅራኔው ላይ የተሸለምናት እናት እናታችሁ ተብለን በዮሐንስ በኩል የተቀበልናት በዮሐንስ በኩል ደግሞ የተሰጠን እኛ ልጆቿ ተብለን የተሰጠ መሆናችንን የሚገልጽ ነው በዚህ ታላቅ ሐዋርያ ነው ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ስዕል በመጀመሪያ ጊዜ የሳለ ስነስቅለቱን መጀመሪያ ጊዜ የሳለ ይህ ነው ጤማሪዎስ የሚባል አንድ ንጉስ የሮም ንጉስ እንደነበረ ነገር ግን ልጁ ታመመ ታሞ ማልቀረ ሞተ ወስዳችሁ ጌታችን በተቀበረበት መቃብር ወስዳችሁ አስቀምጡልኝ አለ እዛ ወስዳችሁ አስቀምጡልኝ አዎ መቃብሩ ልጄን ያስነሳልኛል አለ እመቤታችንም እንዲያውም በዛን ጊዜ እመቤታችን ነበረች እዛ እየጸለየች ነበር ይላል እመቤታችን ሌላ ታሪክ ላይ እንዲያውም እመቤታችንን ወስዳችሁ የሞተውን ልጄን ወስዳችሁ ለእሷ ስጡልኝ ታስነሳው እመቤታችን ወስደው ሰጡ ወደ መቃብሩ ወስዳችሁ የታችን መቃብር ላይ አስቀምጦ እመቤታችንን ጸለየች ተነሳ ልጁ በሳጥን ተገንዞ ታስሮ በሰዎች ሸክም ተገንዞ ታስሮ በሳጥን ይሄደው በእግሩ ተመለሰ ንጉሱ ደስ አለው ከደስታው የተነሳ እመቤታችንን እንዲያውም ታምረ ማርያም ላይ ያለው ታሪክ እመቤታችንን እኔ እንደ ባሪያ ሁኝ ሚስቴ እንደ ገረድ ሁና እንድንገዛላት የዛን ታሪክ የሚቀይር አዎ ሙቶ የተነሳበት መቃብር ሙት የሚያስነሳ የሱን እናት አምጡልኝ ብሎ ወታደር አዘዘ ይላል በዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን ክብረ ስጋዋን ሳይሆን ክብረ ነብሷን ስለሆነ የሚፈልገው አዎ በዛን ጊዜ መላይክ ነጥቀው አሳረጓት ይላል አላገኛት ሄዱ አላገኙ ቅዱስ ዮሐንስን ምን አለ ጌታችን መዳይታችን ኢየሱስ ክርስቶስ ጤባሪዮስን ሂደ አስተምረው አ ታላቅ ሃይማኖት ያለው ሰው ነው አስተምረው እናቴ ስጋዊ አ በስጋዋ እንድትከብር አይደለም የመረጥኳት የንጉሱ እናት ናት ሰማይ ዳግሚት የተባለች ናት ሁለተኛ ሰማይ የሆነች ናት እሷ ዘንድ ምንም ነገር አያስፈልጋትም ስለዚህ እሱ አገልጋይ ሆኖ ሚስቱም አገልጋይ ሆነው በቤተ መንግሥት እንድትኖር እንድትቀመጥ ፈልጓል ንጉሱ ስለዚህ ወስደህ ሂድና አስተምረው ብሎታል ይላል ሌላ ታሪክ ላይ ነው አሁን ቅድም ያነበብነው ሳይሆን ሌላ ታሪክ ላይ እንደዚህ ይላል ስለዚህ ያም ይሁን ቅዱስ ዮሐንስ ሄዶ ንጉሱን አሳመነው አስተማረው ይህ ሲሆን አለው እመቤታችንን ቤተ መንግሥት ወስዶ እሱ እየሰገደ እሱ እንደ ባሪያ ሁኖ እሷ ሚስቱ ደግሞ እንደ አገልጋይ ሁነው እስከ ለተሞታችን ድረስ እናገለግላታለን ነበረ ያልተሳካም ስለዚህ ይህ ሲሆን እሺ አለው እና ጌታ የተሰቀለበትን ጌታ ሲሰቀል ነበር ካለው አዎ ነበር ካለው ታዲያ እንዴት ነበረ አይሁድ ሲደበድቡት መከራ ሲያደርሱት ያ ሁሉ የደረሰበትን እስቲ በስዕል መልክ ስለ ስጠኝ አለው እያየሁ እኔም መከራ ሞቱን እያሰብኩ እንድኖር ስለ ስጠኝ አለው እሻ አለው ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ስዕሉን ሙሉ በሙሉ ስሎ ሰጠው ዛሬ የምናየውን ማለት ነው ራቁቱን ነበር የሳለው ስሎ ሲጨርስ ቀድሞ አይሁድ ራቁቴን ነበር የሰቀሉኝ አዎ ቅዱስ ዮሐንስ ራቁቴን ትስለኛለህ አለው ስሉ ማለት ነው እሱ እራሱ የሳለው ስል ራቁቴን ትስለኛለህ ምን አርጌ ልሳለ ጌታ ወይ እዘዘኝ ምን አርጌ ልሳለ አለው ከለሜዳ አርገ ሳለው አለ ከዚህ ከወገቡ ላይ ከለሜድ አድርጎ መሳል የተጀመረው በቅዱስ ዮሐንስ ነው ጌታ ስለተናገር አዎ ከዛም በኋላ ከለሜድ አድርጎ ሳለው ማለት ነው ሳለው ሳለው ያንን ስል ከፍቅሩ የተነሳ ቅዱስ ዮሐንስ አዎ ሰግዶ ሲያበቃ በ አፉ እንዲያርጎ ሳመው ይላል አንድ ቀን ተኩል ተጣብቆ አዎ ወተጣበቀ ስል ከናፍራ ዮሐንስ አዎ የስሉና የዮሐንስ ከንፈር አንድ ቀን ተኩል ያህል ተጣብቆ ከፍቅሩ የተነሳ ቆየ የሚል ታሪክ አለ ሌላው ንጉሱ አመነ በዚህ ሁኔታ አሳመነው አስተማረው ስዕሉንም ስሎ ሰጣ ከዛም በኋላ የቅዱስ ዮሐንስ ስዕል እንግዲህ በዛ መሰረት የሚሳል ሁኗል ማለት ነው ዛሬ የምናየው ስነ ስቅለቱ ዮሐንስ መጀመሪያ ጊዜ የሳለው ስዕል ነው ማለት ነው ሌላው የምናየው የቅዱስ ዮሐንስ ስም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በብዙ ስሞች ጠርቶታል ከነዚህ ፍቁረ እግዚ የሚል ነው የጌታ ወዳጅ የሚለው ለዚህ ነው የጌታ ወዳጅ የሚል ስም ተሰጥቶታል ፍቁረ እግዚ የጌታ ወዳጅ ተብሎ ከሶስቱ ከምስጢር ሐዋርያት አንዱ ነው ምስጢር ሐዋርያት የሚባሉ ሶስቱ ድብረ ታቦር ላይ ወጥተው ምስጢረ መለኮቱን ያዩ የምስጢር ሐዋርያት የሚባሉ የቴሴማኒ ላይ የምስጢር ሐዋርያት ነበሩ የተጠሩት ድብረታቦር ላይ እነዚህ ነበር የተጠሩት የአይቆብ ወንድሙ ጴጥሮስ ዮሐንስ እነዚህ ነበሩ የቴሰማኒ በጸሎት ከእነሱ በተለየ ጊዜም እነዚህ ነበር የተጠሩት እና ፍቁረ እግዚ ተብሎ ይጠራል ሌላው የዘውዲዎስ ልጅ ነው አባቱ ዘውዲዎስ ነው ዮሐንስ ወልደ ዘውዲዎስ ይባላል ዮሐንስ ፍቁረ እግዚ ዮሐንስ ወልደ ዘውዲዎስ ተብሎ የዘውዲዎስ ልጅ ነው ስለዚህ ወልደ ዘውዲዎስ ተብሎ ይጠራል ሌላው ወልደ ነጎድጓድ ዮሐንስ ወልደ ነጎድጓድ ይባላል የመለኮትን ነገር የጌታችን የመድኃኒታችን የኢየሱስ ክርስቶስን መለኮታዊ እንትን መለኮትን ከሌሎቹ በበለጠ ሁኔታ አስፍቶና አምልቶ በማስተማሩ በመጽሐፉ ወንጌሉም የሚነግረን ነባቤ መለኮት ይባላል ነባቤ መለኮት ቅዱስ ዮሐንስ ወልደነ ጎድጓት ተብሎ ይጠራል ማለት ነው በሌላው ደግሞ ታወጉሎስ ተብሎ ይጠራል ኃላፊውንና መጻኤውን ጊዜ በራዩ ስለገለጠ ታወግሎስ ተብሏል አቡ ቀለምሲስ ተብሏል አቡ ሲስ እነዚህ ስሞች ዮሐንስ ስሞች ናቸው ስንት ናቸው አንደኛ ፍቁረ ግዚ ሁለተኛ ወልደ ወስ ሶስተኛ ወልደነ ጎድጓድ አራተኛ ታወጉሎስ አምስተኛ አውቀለምሲስ ተብሎ በእነዚህ ስሞች ይጠራል እና እንግዲህ መጨረሻ እንግዲህ በመጨረሻ ጥር አራት ቀን ዛሬ ማለት ነው እንደ ኤልያስና ሄኖክ ሞትን እንዳያይ ወደ ብሔረ ሔዋን ተወስዷል ምናገኘው ዮሐንስ ወንጀል ምራፍ 21 ቁጥር 22 ላይ እናገኛለን ወንጀላዊውም ጽፏል ስለዚህ ወደ ብሔረ ሔዋን ወስዶታል ወስዶታል ማለት ነው በመጨረሻ ተሰውሯል ወደ ብሔር ህይዋን ነው ሄደው እንግዲህ እነዚህ በማስተማር መጥተው እንደገና በመጨረሻ ሰማይትነት ተቀብለው የሚሞቱ ናቸው በረከቱ ይደርብን የሰማነውን ቃል እግዚአብሔር በልቦናችን ያሳደርብን በያላችሁበት ይጠብቃችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ አሜን